ሰላም ሰላም ወንዶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እቺን የመሰለች የዳንቴል መሶብ የቻት የዳንቴል መሶብ አሳያችኋለሁ። ወደ አሰራሩ እንሄዳለን። በጣም የምታምር ናት። ጀምራችንን እንጀምራለን። ቀላሉ ቀጥበን እንደማንኛውም ተራ ጀምራችን እንጀምራለን ማለት ነው። በጣም ቀላል ነው። እንደዚህ ማዕዘን አድርገን አራት ማዕዘን አድርገን ለሲቻገን ጀምር የምንጀምረው ስጦታ ይታያችኋል። እንደዚህ ነው የምንጀምረው። ያት ዙሪያውን እንዞራታለን ማለት ነው። ዞርን ጨረስን። ቀስ ብለን ማዕዘናችንን እንጀምራለን። ማዕዘናችን እዚህ ጋር ሶስት ሰዓት አድርገን ነጭነት ስትራችንስ ማዕዘናችን ነች። ከዛው ሁለት ቆም እያደረግን ሶስት ሰዓት ሁለት ቆም እያደረግን ሶስት ሰዓት በጣም ቀላል ነው። አንድ ሁለት ሶስት ሰዓት እናደርጋለን። እዚህ ጋር ሁለት ቆም እናደርጋለን። አሁን እንደዚህ ሶስት ሰዓት ሁለት ቆም እያደረግን ከፈለግ አራት ማዕዘን ከፈለግ አምስት ማዕዘን መስራት ይችላል። በጣም ቀላል ነው። ስንዞር ነው ሸክል እዚህ ጋር ሌላ ለዚህ ስንጨርሳለች ግን ሌላ ማዕዘናችን ሲችግር ሁለት ቋሚ አድርገን ከዛ ማዕዘን የምናደርገው ማለት ነው። እቺን ለቋሚ እናደርጋለን። እንደገና ማዕዘናችን እናደርጋለን። ሲችግር ማዕዘን ለቋሚ ማዕዘን ለቋሚ ያለ ስለዚህ ዙሪያውን እንሰራለን። ማዕዘን ለቋሚ ማዕዘን ለቋሚ እያደረግን ማዕዘን ነው የሚጠበቅብን። እያባዛን የምንሄደው ሁለትዮሽ ማለት ነው። ስንት ዙር እንሰራለን? አንድ ሶስት አራት ዙር እንሰራለን ማለት ነው። እዚህ ውስጥ አንድ ሁለት ሶስት አራት ዙር እንሰራለን ማለት ነው። አራት ዙራችን ዙሪያውን አራት ዙር ሁለተኛ ዙር ላይ ነኝ። አራት ዙራችን እንሰራለን። ሁለተኛ ዙር ጨርሰን ሶስተኛ ዙር ላይ ነን።
እንደ ፍላጎታችን ትልቅ ማድረግ ይችላል። ሰፋ አድርገን ለትልቅ እንትን ማለት ይችላል። መሶብ ግን ስለምትል እንትን ለዳቦ ምናምን ለከረሜላ ምናምን ትሆናለች። በጣም ያው ስትቀመጥም ራሱ በጣም ቆንጆ ናት። አድርጓል ማለት ነው። አራት ዙራችን ሰርተናል። 1 2 3 4 ዙሪያን ከሰራን በኋላ እቺን ተዋትና ምን እናደርጋለን? በዚህ በኩል ዞረን በሌላኛ ክር ልክ አራተኛዋ ላይ ሌላ እንጀምራለን ማለት ነው። እቺን ይዛለን ጫፏ ላይ አራተኛዋ ጫፏ ላይ ማለት ነው። እቺ ጋር ሶስተኛዋ ጫፍ ላይ ከፈለጋችሁ አራተኛዋ ጫፍ ላይ አድርጉና ቀምጭኖቹ እዚህ ውስጥ እንድትጠልፋችሁ እዚህ ጋር ያው ሶስተኛዋ ላይ እንደዚህ አራተኛዋ ላይ ችግር የለውም። እንደዚህ አራተኛዋ ላይ ዝናደርግና ወዴት ነው የምንሄደው? በውስጥ ነው መሰራ ማስራችን በውስጥ ሸክርች አንድ ዙር ሸክርች አንድ ዙር ጠፋትና እዚች ውስጥ አራተኛዋችን እዚህ ሸክር ዙሪያውን እንሰራለን። ዙሪያውን ማዘን ያስፈልገው የሚያስፈልገው ዝም ብለን መዞር ብቻ ነው። በቃችን አያስፈልገንም ማዘን። ሁለት ሰንሰለት ሁለት ቋሚ ልክ እንደዚህ ማለት ነው። አያችሁት? ሁለት ሰንሰለት ሁለት ቋሚ እያደረግን እንደዚህ ያገን እንዘዋለን። ከዛ በኋላ ለችን እንቀጥላት ማለት ነው። እቺ መጀመሪያ ቂጧን እናዘጋጃለን። ከዛ ደግሞ በጣም ቀላል ናት። አሁን እቺ በቃ ማዘን አይሰራም። ዝም ብለን ሁለትዮሽ በሰንሰለት እያልን እንዞራለን። 4 ዙር ከሰራን በኋላ እንዳትሳሳቱ። ማዘን ላይ ሁለት ቋሚ እናደርጋለን ማለት ነው። እዚያችን እንሰራለን እናም ነው እቻት እዚህ እንደገና አሁን በኋላ ላይ እቺን ደግሞ ከስር እዚህ መቀጠል ነው። በጣም ቀላል ነው። አንደኛው ክር ቤት የሚጣል ክር የማያስፈልጋችሁ ክር ተነሱና በሱ እየተረተራችሁ የተቀደደ ምናምን ካለ የማያስፈልግ ከሆነ እዛ ሰርታችሁ መጠቀም። ምንም እናለ አዲስ ክርም አያስፈልግም። ሁለት ቋሚ እያደረግን እንዞራለን። በጣም ቀላል ነው። ዙራት የቸስ ዙራት እንዴት እንደምትሆን እንደዚህ ትዞራለች። እቺኛው በዚህ ትቀላለች ማለት ነው። እቺኛዋን በኋላ ላይ ጥጥ ያደርግናትን የቸት ንስቶን እቺ ደግሞ ከስሯ ደግሞ እቺ ቂጧንስ ማለት ነው። በጣም ቀላል ናት። እቺ ነው የቸት እቺ ጋር እንደዚህ አጥፈን በቃ ተስተካከል መዞር ነው። በቃ ዞራ ልክ እንደዚች ተመጣልናለች ማለት ነው። አሁን እንሰርታችን እየቀነሰ መዞር ነው የሚጠበቅብን። ከፈለግን 10 ከፈለግን 6 ከፈለግን 7 ዙር እያደረግን ዙራችንን መዞር ነው። በቃ የዞርን እናደርጋለን። የረሳሁት አለ ይሄንን ግሉ ማለት ነው። ይሄን ግሉ ውስጡ ነጭ ነው። ትንሽ ውሃ ጨምሩበትና ከዛ እቺን ነክራችሁ ክትታጋችሁ ማድረቅ ነው። በቃ እንደዚህ ድርቅ አትወጣች ማለት ነው። በግሉ ነው ያደረኩት። አንዳንድ ቤት ደግሞ በስኳር ይደረጋል። በስኳር ማድረጋችሁ ስኳር ብትጣጋችሁ በውሃ ንክር ስታረጓት ከዛ ወረቀት ከስታረጉበታላችሁ
ሳናችሁ ተስራጋችሁ ዝርዝር አድርጋችሁ በቃ አውጥታችሁ ማስጣት ነው። ፀሐይ ላይ አቀድረቅ ይላል። ስለዚህ ሰርታችሁ መጠቀም አለባችሁ ማለት ነው። አያችሁት? ዙሪያ ስንዞራት እቺኛዋ ልክ እንደ ኮፍያ ጎርጉዳለች። ልክ እንደ ኮፍያ እቺኛዋ ደግሞ ማዕዘን ስለምትሆን እየዘረጋናት ነው ያለበት። ከፈለጋችሁ አሪያውን በካራት ነው የቀነስኩት አይደለም። እናንተ ከፈለጋችሁ 6 7 ያደርጋችሁ ሰፋ ያለ። ይሄ ግን 4 ስለሆነ በ4 ነው የምናደርገው። እኩል ካልሆነብን ደግሞ እንደሚጣመምብን ነው። እኩል በቃ ጅማራት እዚህ በ4 ማዕዘን 4 የቆጠርን መዞር። እዚህ ግን የዞን ሰርታችሁ መጠቀም አለባችሁ። ቀላል ስራ ነው። ያችን እዚህ ጋር ማዕዘናችን ሲሆን ደግሞ እዚያው እየጨመርን ነው የምንሄደው። እየሰፋ ይሄዳል። ማዕዘን ስለሆነ ጊዜ እየሰፋ ነው የሚሄደው። እቺኛዋ ደግሞ አለማዕዘን ስትሆን ደግሞ ሁሉ ጊዜ እቺኛዋ ራሱን ነው የሚዞረው እንጂ ሌላ የምንጨምረው ነገር የለም። እንደገና ደግሞ ሰሰታችን ያኛው 3 ስናደርግ እቺኛዋ ደግሞ 2 ነው የምናደርገው። በቃ ቀላል ነው። ስለዚህ እንደዚህ ያደረግን እያደረግን መዞር ነው። ሰርታችሁ ተጠቀሙ። በጣም ቆንጆ ናት። በሌላም ከፈለጋችሁ ደግሞ በሌላ አይነት ዲዛይን ከፈለጋችሁ ኮሜንት ላይ ጻፉልኝ፣ አሳያችኋለሁ። የምትፈልጉ ከሆነ ምን እንደምትፈልጉ ምርጫችሁ ስለማለት ነገሩኝ፣ አስተያየታችሁ ጻፉልኝ። በጣም ነው እንግዲህ የምወዳችሁ። ሰርታችሁ ተጠቀሙ። ያው እንደዚህ እንዞራለን። እቺን አነካክሯን ደግሞ ነክሬ አሳያችኋለሁ። የምትረገው እንደሚነከርና እንደሚደረግ ይስቸገር ትላለች። ይስቸገር ትላለች። ሲኛዋን ይስቸገር እየሰራን እየዞርን እንደፈለግን ማዕዘናችን እያደረግን እንደፈለግን እየዞርን መስራት የሚያስፈልገን በጣም ቀላል ነው። ሰርታችሁ ተጠቀሙ። አነካክሩ ደግሞ አሳያችኋለሁ።